ናችሁ? እንኳን ወደ ፈገግታ ሾው ዩቲዩብ ቻናል መጣችሁ። ይሄ ቻናላችን ነው። አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እና የደወል ምልክቷን በመጫን ከዚህ በኋላ ለሚወጡ ቪዲዮዎችም ላይክ በማድረግ ሰፖርት እንድታደርጉ እንጠይቃለን። አብራችሁን ቆዩ። መቅደስ እባላለሁኝ፣ ፋሽን ዲዛይነር ነኝ። ዛሬ በፈገግታ ሾው አቅራቢዎች የቀረበልኝን ጥያቄዎች ለመናገርና ከእናንተ ጋር ጊዜ ለማሳለፍ መጥቻለሁ። አብራችሁ ሰላም፣ እንዴት ናችሁ? መቅደስ እባላለሁ፣ ማኪ ማለት ትችላላችሁ። ፋሽን ዲዛይነር ነኝ። በሲቪል ኢንጂነሪንግ ነው ከ2 ዓመት በፊት የጨረስኩት፣ ግን አሁን ላይ እየሰራሁኝ ያለሁት ፋሽን ዲዛይኒንግ ነው እና አሁን ላይ ከቤተሰቦቼ ጋር ነው እየኖርኩ ያለሁት እና ቤት ውስጥ ነው እየሰራ ያለሁት፣ ግን ኦንላይን ሾፒንግ አይነት ነገር ማለት ነው። ስለዚህ ቤት ውስጥ እሰራለሁ፣ ከዛ ወጥቼ ነው የምሰራቸውን ስራዎች የምሰራው እና ፋሽን ዲዛይን በጣም ከድሮ ጀምሮ የምወደው ነገር ነው። መስራትም ደስ ይለኛል። ህፃን እያለሁኝ በአሻንጉሊቶቼ የጀመርኳቸው ነገሮች ናቸው እና ሆቢ እንደ ኢንተረስት ነገር ነበረ መጀመሪያ ላይ፣ ግን ወደፊትም እንደዚህ እያደግኩኝ ስመጣ ብዙ ነገሮችን እያየው ስመጣ ራሴን እያየውኝ ደስ የሚለኝ ነገር ሳቲስፋክሽን የማገኝበት ነገር አደይንድ እሱ ሆኖ ተገኘ ማለት ነው እና ሲቪል ኢንጂነሪንግ ከጨረስኩኝ በኋላ ነው እሱን የጀመርኩት። እስካሁን ድረስ ግን ትምህርት እየተማርኩኝ ነው፣ ግን በትምህርት መሀል ነው የጀመርኩትና ልክ ኮሮና ሲጀመር በቃ ለምን አልጀምርም ቤት ለሞላው አይነት ነገር ብዬ ነው የጀመርኩትና ሰክሰስፉል ነው እስካሁን ድረስ። ደስ ይላል፣ እኔም ደስ ይለኛል። የምሰራላቸውም ሰዎች የሆነ ፊትድ ሲሆንላቸው ከዛ ሲወዱት አዲስ የራሴን ነገሮች የራሴን ተርስ ሳስገባበት ብዙ ነገሮችን እያየሁ ስመጣ በጣም ደስ እያለ የመጣ ሰው እስካሁን ድረስ በሱ እየሰራሁኝ ነው ያለሁት። ፋሽን ዲዛይንን የመረጥኩበት ዋና ትልቁ ምክንያቴ ሳቲስፋክሽን ስለማገኝበት ነው እና ኢቨን እንደ ስራ ሁላ ሳይሆን በቃ ለኔ ደስተኛ የሚያደርገኝ ነገር ሰርቼ የማገኘው ሳቲስፋክሽን በጣም ትልቅ ይሆነብኝ እና ሌላ ስራም የምንሰራው አት ኤንድ ኦፍ ዘ ዴይ ለብር ነው አይደል? ብር አግኝተን ከዛም በኋላ ራሳችንን እንድንችል ብዙ ነገሮችን ከቨር እንድናደርግ ነው እና ዋይናት ደስ በሚለኝ ነገር እና ለኔ በሚቀለኝ ነገር ለምን አልሰራም በሚለው ነው ወደ ፋሽን ዲዛይን ስራ የገባሁት። በዛ በኩል ራሴን አይቼ አላቅም ነበረ እውነቱን ለመናገር ግቢ እስከምገባ ድረስ እና ሃይ ስኩልም እያለው ግቢም የሚያውቁኝ ሰዎች በአጠቃላይ አንቺ እኮ ዲዛይነር ነሽ ሲጀምር እዚህ ምን ትሰሪያለሽ? ከፋሽን ዲዛይን ውስጥ ትልቁ የሚያስደስተው ነገር አንድን ሰው የሚፈልገውን ነገር መስራት እና ያንን ሰው ማስደሰት ለኔ በጣም ትልቅ ደስታ ነው። አንዳንድ ሰዎች የሚሆናቸው ልብስ ሊያጡ ይችላሉ፣ ወይ ደስ የሚላቸውን ነገር ሊያጡ ይችላሉ። አለ አይደለ? ዝም ብሎ ያገኙትን ነገር ነው ለብሰው የሚሄዱት እና አንድን ልብስ ግን ስንለብሰው የሚሰማን ፊሊንግ አሁን ለምሳሌ እኔ ደስ የሚለኝን ልብስ ለብሼ ስወጣ ኮንፈርት ኖሮት በዛውን ፊት ሆኜ በጣም ነው ደስ የሚለኝ እና ለሰዎችም ያንን ነገር ክሬት ማድረግ እና ማቅረብ መቻል በጣም ነው የሚያስደስተው። ከከለር አንጻር፣ ከሚፈልጉት ኮንፈርት አንጻር፣ ካለባበስ አንጻር፣ ሲቀጥል ደግሞ ሰው ላይ አብዛኛውን ሰው አይወድም ሰው ላይ የታየ ነገር መልበስ እና አዲስን ነገር ተሰርቶ ሲሰጣቸው በጣም ነው ደስ የሚላቸው። ስለዚህ ልክ እኔ የሚሰማኝ ስሜት ሌሎቹም ጋር እንደዛ አይነት ስለሚኖር ደስ ይለኛል እና ፋሽን ዲዛይን ትልቁ የምወድበትን ሰዎች ጋርም ሲደርስ የምወደው ነገር እሱ ነው። እሺ ፋሽንን ከኔ አገላለጽ ፋሽን ራሴን ኤክስፕረስ የማደርግበት ወይ ነው። ሰው አንዳንድ ሰው ሳይሆን ሰዎች በአጠቃላይ ባለባበስ ጀጅ እናደርጋለንም እንደራረጋለንም። ሰውን ስናይ አለባበሷን የእሱ አለባበስ እንደዚህ አይነት ነገር ነው የሚወዳው፣ እንደዚህ አይነት ከለሪንግ ያበዛል፣ እንደዚህ አይነት አለባበስ ትወዳለች እንላለን እና አንድ አለባበስ የአንድን ሰው ውስጣዊ ሁኔታን አውጥቶ ኤክስፕረስ የሚያደርግበት ወይ ነው እና አሁን ለምሳሌ እኔ ከድሮ ጀምሮ በጣም ጃንኪ የሆኑ ነገሮች እንደዚህ ሰፋፊ የሆኑ ነገሮች ደስ ይሉኛል እና በጣም ይስቁብኝ ነበር ጓደኞቼ። በቃ አንቺ እንደዚህ አይነት አለባበስ መቼም አትፈሽም አይደል አይነት ነገር እና ሰፋፊ ሱሪ ነው የማደርገው። ከዛ ቲምበርላንድ ጫማ አድርጌ ነበር የምሄደው እና ራሴን ኤክስፕረስ በደንብ ያደርግልኛል። ምክንያቱም እኔ ሉዝ የሆነ ነገር እወዳለሁ። ስለዚህ ሉዝ የሆነ ነገር እኔን ደስ ያሰኘኛል እና ለሌላ ሰዎችም ፋሽን ራሳቸው ጋር የሚቆይ ነገር እና ጊዜያዊ ብቻ ሳይሆን ራሳቸውን ኤክስፕረስ የሚያደርጉበት ነገር ካልቸራቸውን ሊሆን ይችላል፣ አስተሳሰባቸውን ሊሆን ይችላል፣ ከሪሊጅን አንጻር ሊሆን ይችላል። ብዙ ነገራቸውን ውስጣዊ ያላቸውን ነገር ወደ ውጭ ኤክስፕረስ የሚያደርጉበት ነገር ነው እና ለትንሽ ጊዜ ብቻ የሚቆይ ትሬንድ ብቻ ሳይሆን
አዘ ስታይል የራሳችን የሆነ ውስጣዊ የሆነ ፍላጎታችንን ኤክስፕረስ የምናደርግበት ነገር ነው ብዬ አምናለሁ። ፋሽን ዲዛይንን ለመማር ኢንተረስት በጣም ያስፈልጋል። ሌላ ግን ምንም ምክንያቱም በአሁኑ ሰዓት ላይ በጣም የተመቻቸ ጊዜ ነው። ዩቲዩብ ላይ ብዙ ነገሮች ይለቀቃሉ። ሰው ጋር ሄደን ብንጠይቅ ብዙ ነገሮች እናገኛለን። ትምህርት ቤቶች በብዛት አሉ እና ዋና ኢንተረስቱ ይኖረን እንጂ ራሳችን መስራት እንችላለን፣ ማድረግ እንችላለን። እና ፋሽን ዲዛይኒንግ አብዛኛው ነገሮቹ እንደምናውቀው ይሄ በጣም ቲዮሪ የበዛበት በጣም ካልኩሌሽን የበዛበት አይነት ነገሮች አይደሉም። ፋሽን ዲዛይኒንግ የሚባለው በአጠቃላይ አርት ነው። አርትን ደግሞ እንዴት አምጥተን ልብስ እናደርገዋለን ወይም ደግሞ ጫማ እንዴት እናደርገዋለን ወይ አክሰሰሪ እንዴት እናደርገዋለን የሚለው ይሄ አርቲስቲክ የሆነውን ነገር ማሳየት እስከሆነ ድረስ አርት ደግሞ የሆነ ገደብ የለውም። ግዴታ እንደዚህ ማድረግ አለብሽ፣ ይሄንን መስራት አለብሽ፣ እዚህ መግባት አለብሽ የሚባል ነገር የለም እና ዋና ትልቁ ኢንተረስት ነው። አሁን እኔ እንዳልኩት ከመጀመሪያው ክላስ ሳልጨርስ ነበረ ክላስ እንደውም 3 ወር 4 ወር ከተማርኩኝ በኋላ ነበረ ወደ ስራው የገባሁት እና ኢንተረስቱ ካለን ኬትም እናገኘዋለን። ሰፊዎች ጋር ሄደን መጠየቅ እንችላለን፣ ሰዎችን መጠየቅ እንችላለን። ዩቲዩብ ላይ በጣም ብዙ ኢንፎርሜሽን አለ። መርካቶ ሄደን ጨርቆችን ማወቅ እንችላለን። ሽሮ ሜዳ ሄደን እንዴት ነው የሚሰራው ማለት እንችላለን። ከለሪንግ አይናችንን በደንብ ማየት ይሄ ምንድን ነው በጣም አትኩረን ማየት እንችላለን እና ባየን ቁጥር ኖትስ ባደረግን ቁጥር ብዙ ነገሮችን እንደ ፋሽን ዲዛይን የሚስበን ነገሮች በጣም ብዙ ናቸው። ስለዚህ ግዴታ ይሄንን ማድረግ አለብን የሚባል ነገር የለም። ግን ኢንተረስት በጣም ትልቁ ነገር ነው ማለት ነው። ሶ ፋሽን ዲዛይነር በጣም ተሳካለት ብዬ የማምነው እኔ አት ዘ ኤንድ ኦፍ ዘ ዴይ ለራሳችን ሳቲስፋክሽን ብቻ ልንሰራ እንችላለን፣ ግን እኛ ጋር ብቻ የሚቀር ነገር መሆን የለበትም እና እኔን ያስደሰተኝ ነገር ሌሎችን እንዲያስደስት ነው መጣር ያለብኝ። ስለዚህ ሌላ ሰዎችን ምን ያስደስታቸዋል፣ ምን ባደርግላቸው ደስ ይላቸዋል የሚለውን ነገር ትልቁ ኮንሰርን የሚያደርገን ነገር ነው መሆን ያለበት ማለት ነው እና አሁን ለምሳሌ እኔ በጣም ሮል ሞዴሌ ብዬ ከዚህ ሀገር በጣም ከማደንቃቸው እና ከምወዳቸው ሰዎች ቁንጅናና ፎዚያ እንድሪስ በጣም በቃ የኔ ሮል ሞዴሎች ናቸው እና ሰው ከፎዚያ ወድላት ትልቋ ነገር ሰስቴናብል ፋሽን ላይ በጣም ትሰራለች፣ ሪሳይክል ማድረግ ላይ በጣም ትሰራለች እና ከከለር አንጻር፣ ከምትሰራቸው ስራዎች አንጻር፣ ከስታይሎቹ አንጻር ብዙ ነገሮቿ በጣም ደስ ይላሉ እና አንደኛ የሀገሯን ካልቸር በደንብ እያሳየች ነው። ይሄ በተለመደው አሁን ለምሳሌ አበሻ ቀሚስ ስናስብ ያ ትልቁ ዝርፍፍ ያለው ቀሚስ ከዛ ነጭ ነው በጣም ኬር እያደረግንለት የሆነ ኦኬዥን ላይ ብቻ ነው የምንለብሰው ምናምን አይነት ነገር ነው የሚመጣልን በአብዛኞቻችን። ግን አሁን እሷ የምትሰራቸው ልብሶች ግን የሀገር ውስጥ ናቸው፣ ሀገር ውስጥ የተፈተሉ ናቸው፣ የተነከሩ ናቸው። ብዙ ነገር ኤክስፐሪመንት ታደርጋለች እና እነዛ ነገሮች በአጠቃላይ አምጥታቸው ስለሆነ አንድ ላይ ሲሰሩ በጣም ደስ የሚሉ ናቸው። አፕሪያንስም አላቸው፣ በዛ ላይ አይጨንቁም፣ ደስ የሚሉ ስታይል አላቸው፣ ያልተለመዱ ናቸው በጣም እና ደስ ይላሉ እና ትልቁ የፋሽን ዲዛይነር ሰክሰስ ብዬ የማስበው ነገር አንደኛ ያለበትን ነገር ይዞ መምጣት መቻሉ ነው። አሁን ያለንበት ነገር ምንድን ነው፣ እጃችን ላይ ያለው ነገር ምንድን ነው የሚለውን ነገር ማየት፣ ከዛን ደግሞ እንዴት አድርገን ይሄ ዌስት እንዳይበዛ ከዛ ሪሳይክል የሚደረጉ ነገሮች በአጠቃላይ ለእኛም ለኢንቫይሮንመንታችንን በደንብ እያሰብን ብዙ ነገሮችን አንድ ላይ አምጥተን መስራት እንችላለን ማለት ነው እና እሱም ደግሞ ሰርተ ነው ዋው በቃ ይሄ ነገር ለኢንቫይሮንመንቱ አሪፍ ነው፣ ለሰዎቹ አሪፍ ነው ብቻ ብለን ደግሞ የምንቀመጠው ሳይሆን አስቴቲካሊ እንዴት ነው ሰውን ደስ የሚያሰኘው፣ ሲታይበት ደስ ይለዋል ወይ፣ እሱ ለብሶት ኮንፊደንስ ይሰማዋል ወይ የሚለው ነገር በጣም የፋሽን ዲዛይነር ሰክሰስ ነው ብዬ አምናለሁ። ሰው እኔ ሞስትሊ እየሰራሁኝ ያለሁት የአፍሪካ ፕሪንት ጨርቆች ላይ ነው እና የአፍሪካ ፕሪንት ጨርቆች እና የሀበሻን ደስ ይለኛል በጣም ስፔሻሊ ደግሞ አሁን ጋቢዎች ላይ በደንብ ስሰራ ነበረ። ጋቢን እንዴት ነው ኖርማል ዌር ላይ ልናምጣው የምንችለው ልንለብሰው የምንችለው የሚለው ነገር በደንብ እሱ ላይም ስሰራ ነበር። ከዛ በተጨማሪ ደግሞ የአፍሪካ ፕሪንትድ የሆኑ ጨርቆች ላይ ማለት ነው እና አሁን ለምሳሌ ዛሬ ይዤላችሁ የመጣሁት ኢቺን ሲምፕል ድሬስ ነው እና አሁን እንደምናውቀው በጣም ሞቃታማ ሰሞን ነው እና
ላይክ ኖርማሊ የትም ስንሄድ ልንለብሰው የምንችለው ቀሚስ ነገር ነውና አንደኛ ከከለር አንፃር በደንብ ነው ያሰብኩትና ምን አይነት ከለር ነው ይሄን ሰሞን ላይ ትሬንዲ የሆነው ነገር ምን አይነት ነገሮችን ብጠቀም ለሰው የማይረብሽ ከለር ልጠቀም እችላለሁ የሚለውን ነገሮች አሰብኩኝና ላይክ ኤኒዋን አሁን ለወንድም ለሴትም ለምሳሌ ይሄኛው ሲታይ እንደዚህ አይነት ከለሮች ይሄን ያክል የሚረብሹ እሷ እንደዚህ አይነት ከለር በጣም የጮኸ ከለር ነው የሚባል አለ። አንዳንድ ሰው በጣም የጮኸ ከለር ይወዳል፣ አንዳንድ ሰው ደግሞ አይወድም ምናምን አይነት ከሚሉት ነገሮች አንፃርና አሁን ለምሳሌ ይሄኛው ሲምፕል ድሬስ ነው ለሙቀት ጊዜ በደንብ የሚለበስ ነውና ላይክ ስራም ስንሄድ ሊሆን ይችላል ወይ ሰንደይ ቸርች ስንሄድ ሊሆን ይችላል ወይ እንደዚህ ወጣ ስንል ሊሆን ይችላል መልበስ የምንችላቸው ነገሮች ናቸውና ከነሱ በተጨማሪ በደንብ እየሰራሁኝ ያለሁት የአፍሪካ ፕሪንት ሆኖ እንደዚህ ቲሸርቶች ላይ በጣም ሲምፕል ግን ዩኒክ የሆኑ አሁን ለምሳሌ ላናገኛቸው የምንችላቸው ሌላ ቦታ ላይ እንደዚህ አይነት ነገር እንፈልጋለን ግን የት እንደሚገኝ አናውቅም። ሜቢ ፕሪንት የሆነ ልናደርግ እንችላለን ግን የምር ጨርቁን ራሱ ተሰፍቶ ወይ ደግሞ ይሄ ሪል የሆነውን እንትን ተች እያደረግነው ለሚሉኝ ሰዎች ነበረ ፕላን አድርጌ ነበረውና አሁን ይሄኛው የአፍሪካ ፕሪንት ነው። የአፍሪካ ፕሪንት ኖርማል ፓክ ሃውስ ላይ ተሰርቶ ማለት ነውና እነዚህን አብዛኛውን ጊዜ የሚጠይቁኝ ሰዎች ወደ ሃይኪንግ የሚሄዱ ስፖርት ጂም ለሚያዘወትሩ ለምሳሌ እንደዚህ አይነት ነገሮች ይሆናል። ሌላም ተመሳሳይ አሁን ለካፕልስ ለምሳሌ ቲሸርቶች አሉ በአፍሪካ ፕሪንት የሚሰሩ ቲሸርቶች ማለት ነውና ይሄኛው የሴት ተመሳሳይ የአፍሪካ ፕሪንት እና ከወንድ ጋር አንድ ላይ ሆኖ ለፎቶዎች ሊሆን ይችላል የሚጠቀሙባቸው ወይ የሆነበት ሲዝናኑ ሊሆን ይችላል ዘመድ ጋር ለጥየቃ ሲሄዱ ሊሆን ይችላል ወይ የሆነ ፕሮግራም ኖሯቸው ሊሆን ይችላል እና ሲምፕል የሆነ ነገር ግን በጣም ዩኒክ የሆኑ ነገሮችን አብዛኛው ሰው ይፈልጋል። ይሄ በጣም ሶፊስቲኬትድ የሆነ ፕሮግራም ያልሆነ ግን ላይክ ሲሄዱ ደስ ብሏቸው ያምራል የሚባል አይነት አለባበስ ማለት ነው እና ሲምፕል ነገርን በሚያምር ሁኔታ መግለጽ ነው አብዛኛው የኔ ትልቁ ኤም ማለት ነው እና ከዚህም በተጨማሪ ፔጆች አሉኝ እሱ ፔጆች ላይም ደግሞ ተጨማሪ ፎቶዎችን ማየት ከፈለጋችሁ እነሱ ላይም አሉ የሀበሻ የካልቸራል ተችም ያላቸው ልብሶች እዛ ላይ ፋሽን ዲዛይን መስራት ወይ መማር ፈልጋለሁ ለሚሉ ሰዎች ቅድም እንዳልኩት ኢንተረስት በጣም ትልቁ የሚያስፈልገው ነገር ነው ግን ዩቲዩብ ማየት ይችላሉ ሰዎችን መጠየቅ ይችላሉ ትምህርት ቤት ገብተው መማር ይችላሉ እና በጣም ድፍረት ይጠይቃል የትኛውም ስራ ውስጥ ስንገባ የትኛውንም ነገር ውስጥ ራሳችንን ስናስገባ ድፍረት ያስፈልገናል። አሁን ለምሳሌ ጨርቅ ስንቆርጥ በጣም የፈራና አይን የማልችለውም ካለን አብዛኞቹን ነገሮች በራሳችን ኮንፊደንስ ከሌለን ብዙ ነገሮችን መስራትና ውስጣችን ያለውን ፖቴንሻል ማውጣት አንችልም ግን ሪስክ እየወሰድን መስራት እችላለሁ ማድረግ እችላለሁ ያምራል ውስጣችንን መጀመሪያ በደንብ ካሳመን ነውና እኛ ከወደድ ነው የምንሰራውን ነገር ሌላ ሰው በደንብ ምንም የማይወድበት ሪዝን የለምና የመጀመሪያው በደንብ ድፍረት ራሳችንን ኢንተረስት ካለን ድፍረት ያስፈልጋል ድፍረትን ደግሞ እንዴት ነው የምንለማመደው በራሳችን ጨርቅ በቤተሰብ ላይ ሊሆን ይችላል በጓደኞቻችን ላይ ሊሆን ይችላል ይሄ ውጪ ላይ እንኳን የምንወጣበት እንኳን ኮንፊደንስ ባይኖረን ከራሳችን ጀምረን ከዛም በኋላ አካባቢያችን ካሉት ሰዎች እንቀጥልና በዛው እየሰፋ ይሄዳል ራሳችን እያሳደገን እየመጣን በመጣን ቁጥር ብዙ ነገሮችን እያወቀን እያነበብን እያየን ሰው እየጠየቀን ከምንረዳቸው ነገሮች ብዙ ነገሮችን ማግኘት እንችላለን እና አትፍሩ ደስ ካላችሁ ኢንተረስታችሁ ከሆነ በጣም ገብታችሁ ብትሰሩበት ደስተኛ የምትሆኑበት ነገር ነው ብዬ አምናለሁኝ ሶ የመጀመሪያው ኢንተረስት ካላችሁ ሌላ ምንም አያስፈልግም ማለት ነው እሺ ሶ የፔጆቼን ሊንኮች ከታች ዲስክሪፕሽን ቦክስ ላይ ታገኙታላችሁ በመጨረሻ ሌላችሁ ለምፈልገው ነገር ላመሰግን የምፈልገው ትልቁ እናቴ ናት በጣም ከጎኔ ሆና በእኔ እምነት ኖሯት እስካሁን ድረስ ሰፖርት እያደረገችኝ ትገኛለች በአጠገቤ ዘመዶቼ ያሉ ጓደኞች አሉ በደንብ ነው ሰፖርት የሚያደርጉኝ እና ከምንም በላይ ደግሞ ዋቢ በጣም ወደዚህ ስራ እንድገባ የገፋፋኝ ከመጀመሪያው ጀምሮ ብዙ ነገሮችን ሲነግረኝም ሰፖርት ሲያደርገኝ በብዙ ነገሮች የነበረ ሰው ነውና ቴንኪዩ በጣም አመሰግናለሁኝ ቴንኪዩ እሺ ዛሬ ከፈገግታ ሾው ጋር የነበረኝ ጊዜ ይሄን ይመስላል
ከዚህ በኋላም ብዙ አይነት ኮንቴንቶችን ፖስት እናደርጋለን ሰው በደንብ ተከታተሉን አይ ሆፕ በደንብ ይጠቅማችኋል ዛሬ ያወራሁት ነገር በሌላ ፕሮግራም እስከምንገናኝ ሰላም